የእርሷ አይነት መልካም ባይኔም አላለፈ። ከንስት ማህፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጸርተው ከነውሩ በሞላ እንዳሹት ይመስላል ፍጥር ጥሩ ሁላ። بسم الله الرحمن الرحيم الحمد لله الذي خصنا بتعليم القرآن العظيم نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله ورضى الله عن الخلفاء الراشدين والصحابة الأجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ በጄሉ ሚዲያ እና ኮሚኒኬሽን ተዘጋጅቶ በጄሉ ቲቪ ወደ እናንተ እየደረሰ የሚገኝ ልዩ የበዓል ፕሮግራማችን ነው። ይህ የበዓል ፕሮግራማችን ዛሬ ደግሞ እንግዳ አድርጎ ሙንሺድ አስማማው ጋር አስማማው አህመድ ጋር አብረን ላፍታ ቆይታ እናደርጋለን። ከፕሮግራማችን ጋር አብራችሁን ቆዩ ያልኩኝ ይህን አስማማውን እንግዳ አድርጌ እዚህ ጋብዤ ከሱ ጋር ኮሚኒኬት እያደረግኩኝ የተጨዋወትኩኝ አብራችሁ ቆዩ አህመድ ባቲ ነኝ። መልካም ኢድ አልፈጥር በዓል። እንግዲህ ተመልካቾቻችን ይህ የኢድ አልፈጥር በዓል በጄሉ ቴሌቪዥን የተለያዩ ቁም ነገር አዘል መልእክቶች ለእናንተ እያደረስን እንገኛለን። ወንድም አስማማው እንኳን አደረሰ፣ እንኳን በሰላም መጣ። እንኳን አብሮ አደረሰን፣ እንኳን በሰላም ጠበቃችሁን። ኦኬ አስማማው እንዴት ነው ኢድ? እንዴት ነው ኢድ? አልሐምዱሊላህ ደስ ይላል። ያው መቼም የ30 ቀን ጾም መጨረሻ ላይ አላህ ዱዓችንን እንዲቀበለን ጾማችንን እንዲቀበለን በዚህ አጋጣሚ ልመናይ ነው። ያው ደስ የሚል ጊዜ እያሳለፍን ነው። አልሐምዱሊላህ አላህ ይቀበልና ጾማችንን። አስማማው እንግዲህ ኢትዮጵያ የኢስላሚክ አርት ኢስላሚክ ነሺዳ ምንላቸው ግጥሞች፣ ስነ ጽሁፎች፣ ድራማዎች እነዚህ አርትን ጨዋዊ በሆነ መንገድ ለማህበረሰቡ ማቅረብ ነውና የያዛችሁ ስራ ኢትዮጵያ ላይ እንደው ይሄ ስራ ሙስሊሙ ገብቶት ያዳምጣቸዋል ከድሮ አሁን ይሻላል ወይስ ደግሞ ምንድነው እየሰራችሁ ያላችሁት ወይስ ደግሞ መዒሽ አርጋችሁ ይዛችሁት ነው ይልን ነው እንደው ኪድሚያ ነው? ያው ኢስላም ለአርት ትልቅ ቦታ ይሰጣል። ያው ብዙዎቻችን እስከዛሬ ሜቢ ትንሽ በአርቱ የመክፋት ነገር አልነበረም። በቅርብ ጊዜ ግን አርቱን ተጠቅሞ የዳዋ ስራውን የማስፋት ስራ እየተካሄደ ነው። አልሐምዱሊላህ አሁን ለውጦች አሉ ይመስለኛል። ሰው ይሰማል። የተለያዩ መልኩ በነሽዳም በተለያዩ መድረኮችም እንደዚህ ፊት ለፊት የሚያገናኙ መድረኮችንም ተጠቅሞ ሰው ለመከታተል ከዛም ደግሞ የሚሰጠውን ሀሳብ ወስዶ ወደ እውነት ወደ መሬት አውርዶ ራሱን የሚገመግምበትን መንገድ እያየን ነው። በዛውም ግን እንደ አጠቃላይ ያው አንተም እንደምታውቀው ጠንካራ የሚዲያ ተቋም ጠንካራ የሆነ ነገሮችን አቀናጅቶ ዶክመንት አድርጎ ለተተኪው ትውልድ የሚያስተላልፍም ተቋም የለም። እንደዚሁም የኮፒራይት ጋር የተያያዘ ችግሮች አሉ። በዛ ውስጥ ነው እንግዲህ ሙነሽዱም ደራሲውም ጸሐፊውም እየታገለ ያለው። እንግዲህ ይሄን ትግሉን አላህ ይቀበለን ነው ለበጎ ተብሎ ጊዜዎችን ገንዘቦችን እያወጣን ነው። ያንን አላህ ይቀበለን፣ አላህ በመልካም ይጻፍልን ብለን ነው የምናስበው እንጂ እንዳልከው ዱንያ ላይ ያን ሊከፍል የሚችል ሴታፕ እስካሁን አላገኘንም። ኢንሻአላህ ኢንሻአላህ ቲም ሰው ምለ ይጀምራል ይታገላል። በትግል ውስጥ አፍርቶት የሚያልፈው ማህበረሰብ አለና ምክንያቱም ትናንት ላይ ያልተተከለ ሰብልን ዛሬ ውጤቱን ልታየው ፍሬውን ልትቆርጥ አይችልምና ትናንትና ያልተከልነውን ነገር ዛሬ ስለጠበቅንም ነው አሁን ያለንበት እንደ ማህበረሰብ ትልቅ ችግር የምናየውና ሜቢ እስኪ አሁን ላይ የምንተክለው መልካምነት አሁን የምንተክለው የምንዘራው ዳዕዋ ነው ነገ ፍሬ አፍርቶ ትውልድ ሊጠቅም ይችላል። እንግዲህ ከዛ መልካም ፍሬ ከሚጠቀሙት ትውልዶች ውጤቱን እናያለን ብለን እንጠብቃለን ኢንሻአላህ። አስማማው እንዴት እንደ ሙንሺድ ለመሆን ፈለግ? ሙንሺድ እንኳን ያው ተፈልጎ የሚገባበት አይደለም። ሀቂቃ እኔ ደሴ ነው ተወልጄ ያደግኩት። አንተም እንደምታውቀው በአማተር ውስጥ ነበርኩኝ። ቤተሰብ መምሪያ አቢሲኒያ ሰናይ አካባቢም ልሞካክር ነበር። አዎ እና አማተሪዝም ነበር። ከዛ ትምህርቱ አዲስ አበባ ዩኒቨርሲቲ ገባሁኝ 98 ላይ። አዲስ አበባ ዩኒቨርሲቲ የቲያትር ማዕከል አለ። እዛም ውስጥ በአርት ዙሪያ ያሳተፍ ነበርና አዲስ አበባ ዩኒቨርሲቲ የነበረ ጀማዓ ነው ለዚህ
ኦሬዲ መጨረሻ አራተኛ አመት ላይ ስደርስ ነው ወደ ጀማዓው ተጠጋው። ከዛ በኋላ ያው አት ተሳትፎ ወደ እስላሚካር ተመለወጥ አለበት የሚል ውስጥ ውሳኔ ያሳረፍኩኝ። ከዛ በስራ አጋጣሚዎች ብዙ የእስላም የኢትዮጵያ ሙስሊሞች እርዳታና ልማት ማህበር የሚባል ድርጅት ነበር ኢማርዳ ካወቃችሁት፣ እሱ ትላልቅ ፕሮጀክቶች ነበሩት ከሚሲ አካባቢ ባቲ አካባቢ ወደ አዎ ጅሌ ጥሙጋ ሰንበት አካባቢና ሀጂ ቢራራ ያው በጣም ትልቅ ባለውለታ ናቸው ለሙስሊሙ ማህበረሰብ። ምክንያቱም ያ ድርጅት ሲሰራ የነበረው ትልቅ የኤንጂኦ የምንላቸው የመንግስት ተቋሞች ሙስሊሙ ማህበረሰብ መድረስ አይፈልጉም። ሜቢ ስላልቻሉም ሊሆን ይችላል፣ ግን ማህበረሰቡ ሞር ሙስሊሙ ማህበረሰብም አርብቶ አደር ነው፣ እንቅስቃሴም ስለሚያደርግ ለኤንጂኦ ለመድረስ በጣም አስቸጋሪ ሊሆን ይችላል። ስለዚህ የኢትዮጵያ ሙስሊሞች እርዳታና ልማት ማህበር ሙስሊሙን ታርጌት አድርጎ የሚሰራ ነው። እምነት ላይ ብቻ የሚሰራ ተቋም አይደለም። ጤና ላይ የተለያዩ ስልጠናዎችን ኮሚኒቲ ካፓሲቲ ቢልዲንግ ነገሮችን ይሰራል። እና እዛ ፕሮጀክት ነበረኝ አንድ 6 አመት ሰርቻለሁ። አዎ ይመርዳ ውስጥና ሞር ሙስሊሙን እንዲህ ተጠግተን ቅርብ ሁኜ የልብ ትርታውን አብሮ የመናበብ ነገር እንደው ሙስሊሙ የት ነው እዚህ አዲስ አበባ ላይ የምናየው ደሴ ላይ የምናየው ነው ወይስ የት ነው ትክክል ያለው የሚለውን በደንብ ያየሁበትና ሰፊ የጥሞና ጊዜ ነበረኝ። እና የተለያዩ ግጥሞችን የተለያዩ ዜማዎችን ጥንስሱ ወረደ የተጀመረው እዛ ነው በረሃው ላይ ነው። ከሚሴ ባቲ ወደ ጅሌ ጥሙጋ ሸዋሮቢት አካባቢ ነበርኩና ያኔ ነው የተጀመረው። ከዛ በኋላ ወጥቼ በንግድ ሀያት እንግዲህ ስገፋ እነዚህ ሀሳቦችን ወደ ነሽዳ መጣኋቸው ማለት ነው። እና ይሄን ይመስላል ትንሽ ረዘም ይላል ጉዞ። እዚህ ነው ተጀመረም የምትለው አይደለም። ወደ አርቱ የሚሄዱ ሰዎች ብዙ ጊዜ አሁን ይሄ አልባሌ አርት ብለን የምናስበው ከዛ ነው መነሻችሁ ሁሉም። እና ከዛ በኋላ አቅል ባረከ ጊዜ ደግሞ እንደው እስላሚክ ይሄን አርቱን አላህ የሰጠኝን ድምጽ ጸጋ እንደው ወደ ቁርአን ወደ መቅራት ወደ ነሽዳ ላንጣው ብለህ ነው በኋላ አላህ መቼም ሲፈቅድ ኢላ ማረይ ረቢ። ብዙ ወንድሞቻችን አሁን በተለያየ ሐል ውስጥ ይገኛሉና አላህ ፈቅዶ ወደዚህኛው ቀይረ ነው ዛሬ ሰናይ አማተርስ ታነሳ ብዙ ሰው ታነሳለ። እኛም እዛ ውስጥ የነበርን ልጆች ነንና እንኳን ያንን አለፍ ነው ብለህ እስከምትል ድረስ በጣም ግን እያንዳንዱ መንገድ ሸፕ አርጎናል። አላህ ለዚህ ኽድሚያ እኛን ሲያዘጋጀን በእኛ ጊዜ የነበረ የእስላሚክ አርት ተቋም ስላልነበረ ሙሳም እኮ ፈርዖን ቤት አይደል ያደገው እንደዛ ነው። እኛንም ወርዶናል አስተካክሎናል። ያ በዛ መንገድ መሄዳችን ለዛሬ ማንነታችን ትልቅ አስተዋጽኦ አለው ብዬ ነው የማስበው። አስማማው እንግዲህ ደሴ ነው ተወልደ ያደከው። ወሎ ደግሞ እንኳን አይደለም ይሄ ነሽዳና የዚህ የመንዙማ አርት ይቅርና ሌላውም አርት ብዙ መፍለቂያ ነው ወሎና። አሁን ወሎ ላይ እነ ሸው ሲማድን ሀገር ነው፣ እነ ሸው ሁሴን ጅብሪል ሀገር ነው፣ እነ ሸው መሐመድ አወል ሐምዛ ሀገር ነው፣ እና ሸው መሐመድ አወል ሳላ ሙንሽድ መሐመድ አወል ሳላ ሀገር ነው። በተጨማሪ ደግሞ ወይ ባለቅኔው ቁንጮ ሻህድም ደርቃ ሀገራቸው ናቸው። እና እዛ በመወለድህ የተለየ ነገር ፈጥሮብሃል ነው እዚህ መንዙማው ላይ? አሁን ለምሳሌ ደረሳንኝ የሚለውን ነሽዳ ሳዳምጥ በቃ ይሄ ልጅ በቃ አስሊ ወሎዬ ነው ማለት ነው ብዬ እንዳስብ አደረገኝና ምንድነው አለ። ያው እዛ አካባቢ ስትኖር ታውቀዋለህ በጣም ይሄ ማህበረሰባዊ ትስስሩ በጣም የጠበቀ ነው። ቅድሚያ ለኔ ሳይሆን ላንተ የሚል ማህበረሰብ ውስጥ ነው የምታርገው። እኔ ጎረቤቶቻችን ጓደኞቻችን ስቲል ነው ሀገር ሄት ነው እናት አባት ሄት ነው የመጡ ብለን ያልጠየቅናቸው አሉ። ማንነትህ አብረህ ባለህ ባህሪና እዛ ጋር በምታሳየው ነገር ነው እንጂ ከጀርባ ባለው ነገር አይወሰንም። ሁለት ደግሞ ፖዚቲቭ ነን፣ ክፍት ነው ማህበረሰቡን ካየኸው። አንተ አቅም አለህ ብሎ ካሰበ የሚያሞግስ የሚያበረታታ ስትደክም የሚያነሳ ማህበረሰብ ነው ያለውና እንዳልከው የማዲሆች ሀገር ነው፣ ትላልቅ ባለቅኔዎች ሀገር ነው። ለዛም ነው ቅርቤ ነው ብዙ ነገሮች። አሁን ይሄ አርቱ ላይ አሁን የምንሰማቸው ነገሮች እኛ ጋር አሁን እዚህ ጋር የሚጨበጨብለት አርት እኛ ጋር በጣም ልጅ ሆነን ዝም ብለን ስንለው ያደግናቸው ነገሮች ናቸውና እውነት ነው። ከዛ አካባቢ መውጣቱም አንዱ ለስራው አስተዋጽኦ የሚያደርገው ነገር አለ። ሁለት ደግሞ ያው
የተለያዩ ድጋፎችም ይፈልጋል ከጎንኩ ነው አሁን ይሄ ደረሳነኝ እኔ ነሽዳ ሲታሰብ የሆነን ታሪካዊ ክስተትም መሰረት አድርጎ የተነሳ ነው የደረሳው ሰዒድ መገደልና በዛ ዙሪያ የተነሱ ነገሮችን አስተካክሎ የተሰራ ነው ግን ነሽዳው የግድ የሆነች ሞመንትም ብቻ እንዲያስታውስ ስላልተፈለገ ምክንያቱም የሆነች ያችን ብቻ ብናስታውስ የዛ ሰሞን የሆነች ዜማ ወጥቶ ግጥም ተሰርቶ የሚያልቅ ነገር ነው እንደዚህ ህዝቡም ጋር ይደርሰው ግን ያቺ ክስተት ለስራዎቹ ሁሉ መነሻ ሆናለች ሰፊ ጊዜ ነው የወሰደው ነሽዳ ኖርማል የምንሰራው በቀላሉ ባንድ ሳምንትም ሊያልቅ ይችላል አንድ ነሽዳ ይሄ ግን ጊዜ ወስዷል አንድ ወር ወስዷል ስቱዲዮ ውስጥ ሲታሸ ነበር ስራ ነው ገጣሚውን ሐቂቃ በጣም ላመሰግነው ፈልጋለሁ ስቲል ነው በመልካ እንተዋወቀም ግጥሞቹን ላከልን ወንድም አብዱራሂም ሃሩንቲው እሱ ነው ይሄንን ፋሲሊቴት አድርጎ ግጥሞቹን ከሰውየው ወደኔ ልኮ ከዛ የስቱዲዮ አሬንጅመንቶቹን ሁሉንም ፋሲሊቴት ያደረገው እሱም ነው እሱንም በዚህ አጋጣሚ እናመሰግነዋለን ማን ይባላል ግጣሚ ካሊድ ሁሴን ይባላል ከደሴ ነው የሚኖረው አጋጣሚ ሆኖ እኔ ደሴ ይሁን አላቅም ግጥሙን ሰጥቶኝ ስራው ተሰርቶ አልቆ ከዛ ገጣሚው ማን ነው ሲባል ነው እንደገና ፈልጌ ስሙ ማን ነው ከዛ ገባ ስሙ ስልክ ሰጥቶኝ ከዛ ተደዋወልንና ደሴ እንደሆነ አወቅኩ ስቲል ነው አልተገናኘንም ስቲል ነው አጅብ ነው ምክንያቱም ይሄ ነገር በቃ እንዲወጣና ህዝቡ ጋር እንዲደርስ ያለህም ፍላጎት ተጨምሮበታል ሁለት ደግሞ ወንድሞች አሉ እንዳልኩት ወንድም አብዱራሂም ሃሩንቲው ፋሲሊቴት አርጎ ሁሉንም ነገር አቀናጅቶ እንደሰራ አብዱራሂም ይለያል ሁለት እሱም በደረሳነት ህይወት ያለፈ ነው ሶስት ደግሞ ምንድነው የካስማ ክሮች አሉ ዳና መልቲሚዲያ እና ኡስታዝ አደም እነሱ ሞር ሃሪማዎች ላይ ነው ትኩረት አድርገው የሚሰሩት አጋጣሚ ሆኖ የኔ መኖሪያ ቤትና የነሱ ኦፊሳቸው ጎን ለጎን ነው ደሲያው እና ሶጣ ይሄን ነሽዳስኪ ስማው ቢየው ሄዱ እና ስመለስ በቃ አትገባም አይደል ወደ ቤት ቁጭ ብሎ በቃ ይሄ መሰራት አለበት ክሊፕ ምክንያቱም እኛም እንደ ካስማ ክሩ ይሄ ጉዳይ ይመለከተናል ያለውን ችግር በቃ ወጥቶ ቀላል አይደለም አንዳሊም አሁን አደባባይ ላይ ይዘለፋል እንደ ተራ ሰው ግን ያንን ወቀት ለማግኘት ያለፈበት መንገድ የሆነ ዶክመንት መሆን አለበት በቃል ብቻ ተነግሮ የሆነ ትግሙራጃ ተደርጎ እንዲምናምን የምንለያይበት ሳይሆን የሆነ በአርቱ በዚህኛው አርት መገለጽ አለበት ስለዚህ ክሊፑን ብንሰራው የሚል ሐሳብ መጣ ክሊፑም እንደዚሁ አንድ ወር ነው የፈጀው ወደ ወርጊስ አካባቢ ነው የሰራ ነው አው ጊራና የሚባል አካባቢ ታቋለው ገንደጎ ላይ የሚባል አንድ ሃሪማ አለ እዛ አካባቢ ደግሞ ቀያፈር የሚባል ሌላ ሃሪማ አለ ብዙ ደረሳዎችን ያዘ ሃሪማ ነው እዛ ሄደን እየሰራ ነውና እዛም ላይ ያለውን ነገር ስታይ እንደው ይሄ መመረጥ ነው የኔ መስራት ትላለ ነሽዳውን ክሊፑ እንዲሰሩ እዛ ላይ ያያያቸው ደረሳዎች ናቸው ሸሆቹን ፍቃድ ከሰጠን በኋላ ከጠየቅን በኋላ ሰጡን ሰብስበናቸው እስኪ ስሙትና ይሄን ነገር ዶክመንት ልናረጋው ነው በክሊፕ ልንሰራው ነው እስኪ ስሙትና ስሜታችሁን አጋሩን ብለን ከፈት ስንከፍተው ያው ታሪኩን ነግረናቸው የተገደለውን ደረሳ ያቆታል ስንከፍትላቸው ብዙዎቹ አለቀሱ ገና ሲሰሙት ገና አርሐብ ያደከመኝ የሚለው የመጀመሪያ ቨርስ ሁለተኛ ቨርስ ሲመጣ ብለ ያስማው እቺናውን እነዛ ደረሶች ሰምተዋት ያለቀሱባትን ፓርት ነው እኔም በተመስጠው እንሰማ ነው ለተመልካቾች እዚ ተጋራንት ያለ እሺ ተመልካቾቻችን እንግዲህ በየቤታችሁ ናችሁ ፕሮግራማችን የምትከታተሉ የጄሉ ቲቪ ተከታታዮቻችን ይሄ ጄሉ ቲቪ ነው ጄሉ ቲቪ ልዩ የባል መሰናዶችን ነው ይሄ ባል መሰናዶ ደግሞ ዛሬ እንግዳ አድርጎ ይዘላችሁ የቀረበው ሙንሺድ አስማማው አህመድ ነው አስማማው አህመድ እንግዲህ ከአንድ በጣም ሰሞኑን ከሚሰማለት በጣም ብዙ ሰው ካደነቀው ስራ ውስጥ ደረሳነኝ የተሰኘውን ቀንጨብ አድርጎ እናንተ ይደርሳል مرحبا አስማማው مرحبا ረሃብ ያደከመኝ በታጠፋ አንጀቴ ሙቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላልኝና ንደርሳለው ከሰው እኔው ተበድዬ እኔም ከሰሰው እውቀት ፈላጊ ነኝ የሼኽ የደረሳ
አንጀቴ ታጠፈ ሰውነቴ ከሳ መሽጠገብኩኝና ሊደነድን ጎኔ ተመጽወቷ ዳሪ ደረሳነኝ እኔ ከዚች ቨርስ ላይ ይቆማሉ ብዙ ነገራቸውን ነው የሚገልጸው እዚህ ላይ እና ብዙዎቹ በቃ አልቻሉም ኡስታዝ አደም እንደምንም ያው እሱም በዛ ሀያት ያለፈ ነው አረጋግቷቸው በቃ ክሊፑ እንደዚህ እንደዚህ ሆኖ ነው መሰራት ያለበት እዚህ ጋር እንደዚህ አርጉ ሲላቸው ግጥሙ ሲሰሙት አይችሉም ብዙዎቹ ይረበሻሉ አልহামዱሊላህ ብቻ የቀረጻው ፕሮሰስ ትንሽ ረዘም ያለ ነው አዎ ምክንያቱም ስሜታቸውን የውነት ስለሆነ የሚያወጡት በጣም ደረሶች ጋር ያለው ሰፋ ያለ ችግር አንዱ የውቀት ማገኛ ፕሮሰሱ ነው ቃሪአ ብለው ኢልምን ፈልገው እንዳልከው ብዙ ተንገላተው ማሳለፋቸው አንዱ ዕውቀቱን ስቶር የሚያረጉበት ዕውቀቱን የሚያገኙበት አንዱ መንገድ ነው እና እኔ እንደ ችግር የማየው እኔ ብዙ ጊዜ እነሱም ጋር ስወያይ ካለ ቃሪአ ያያሉ ሁሉ ነገር ተሟልቶ ወሃው ሁሉ ነገር በቤታቸው ሁሉ ነገር ክላስ ገብቶ ምናምን ቢሆን ይሄ የኢልሙ ትራንስፈር ከሸሆቻቸው የመቀበል ነገሩ ትንሽ ይጎል ይመስለኛል በርግጥ ልክ ነው የሀበሻ ዑለማ ሲል እንደዚህ ነው የመጣው ሲመጣ አመጣጡ እና አሁን ሞደርናይዜሽን መጥቶ ክላስ ኖሯቸው ምናምን ይቀራብ ይባል በጣም ብዙ ጊዜ የሚፈጅ ብዙ ለዚህም ደግሞ ብዙ ጥናት የሚፈልግ ተግባር ነው ነገር ግን እኛ አሁን የከተማው ልጅ እኮ ሲማር ዩኒቨርሲቲ ገብታል ኳስ ነው ገብተን ስንማር ምን እንደምናደርገው ካፌ ውስጥ ልሁንን ካፌ ልሁን ምናምን ተባለ ቤተሰብ ጋር ተማክራለ ምናምንና ቤተሰብ ብር ይልክላ ነው እነዚህ ሰዎች በጣም ኮ ያማል والله انا ነዚህ ስታስበው እኮ ዛሬ ለብርሃኑ ማለት ነው ይሄን እስልምና ለሚባል ብርሃን የሚከፍቱ ዋጋ ለኔ ላንተ ለዚህ ሌላው ማህበረሰብ ኢልሙን ለመጠበቅ ነው እና አንድ ካስተዋልክ ደግሞ በዚህ የምገልጸው የኢትዮጵያ ውስጥ ሙስሊሙ ማህበረሰብ ዲኑን ለመጠበቅ ኢልሙን ለመጠበቅ ብሎ ሰይፍ አንስቶ ያቀ ዲኑ ሲጠበቅ የነበረው በእነዚህ ገጠር ላይ ባሉ ደረሶች መሻይኮች ምክንያቱም አሁን ሌላ ሱዳን እንኳን በቅርብ ትሄድ በጣም እንግዲህ ኢስላም በጣም ድርሷል የሚባልበት ሀገር ነው ግን በየቦታው የምታዩ ሽርክ አለ በጣም ከነሱ የማይጠበቅ የሽርክ ኢትዮጵያ ውስጥ እንደዛ አይነት የከፋ ሽርክ የለም እስላም ጋር ተያይዞ ሲነሳ ገጠር ላይ አስከብረውት የቆዩት የመሻይኮቹ መንገድ በዚህ በችግርና በመከራ ይታርጠረ ነው እኔ ሜቢ እንደ ችግር አሁን የማየው የኪታብ እጥረት ነው ኪታብ በጣም ነው የሚያጥራቸው እኔ አሁን ደሴ ረመዳን ላይ ደረሰው ንቅል ብሎ የሚመጣው ደሴ ነው ደሴ ብዙዎቹ የሚጠይቁ ከተወሰኑት በቀር ኪታብ ነው በቅርብ አጋጣሚ ሆኖ ኪታብ እንደዚህ ሁለት ሶስት ጊዜ ሱቅ መጡና እንደዚህ የኪታብ ጥያቄ ጠየቁኝ ደረሶች ናቸው የት ነው የምቀሩት ምናምን አልኳቸው ሃይቅ ሲነግሩን ሐሪማው እናቀዋለን የኪታብ ችግር እንዳለ እናቃለን በዚህ አጋጣሚ የካስማን ክሩም ማመስገን እፈልጋለሁ እና ደምን ክሪያቱም የኪታብ ያልተነገረን አውጥቷል ሁለት ደግሞ የኪታብ ችግሮችን ይቀርፋሉ እንዲህ በማስተባበር ማለት ነውና ሄድን ኪታብ ቤት የጠቀሱልን ኪታብ በጣም ርካሽ ነው የሚባለው ነው ያሉኝ ግን 1700 ብር ነው የከፈልኩት በደረሳ ሀያት 1700 ማለት በጣም ሩቅ ነው ይሄን ካላገኙስ ምንድነው የሚያረጉት ማለት ነው ይሄን ኪታብ ካላገኙ ሽርካ ይፈልጋሉ ሽርካ ካላገኙ ኪታቡ እስኪገኝ ድረስ ይጠብቃሉ በቃ ቁጭ ብሎ በፊት ያሳለፉትን ማድ ላይ ሆነው በቃ ያንን ነው የሚያርጉትና የሚወስደው እስከ ስንት ጊዜ ትቆያለህ አንድ ደረሳ ስትለው እኮ እስከ ፈጀው ነው የሚለው ስንት አመት 7ም 10ም ይላል እና እንደ ትልቅ ችግር የማየው የኪታብ አቅርቦት ይመስለኛል ምክንያቱም ሁሉም ራሱን ለዚህ ነገር ሰጥቶ ይሄንን በችግር ይታጠረ የደረሳን ህይወት ገፍቶ መጨረሻ አላማህ ምንድነው ስትለው እኮ በቃ እንደ ሸሆቼ እኔም ደግሞ ዲኑን ጠብቄ ኪታብ ደግሞ ያቀራው ይላል ሜቢ እኮ ያ የሚሆነው 40 50 አመት ሲደርስ ሊሆን ይችላል የመጀመሪያ ስራህ ምንድነው አስማማ የመጀመሪያ ስራ እንግዲህ 5 አመት 4 አመት ሆኖ አህላቀል ከሚል የሚለው የመጀመሪያ አልበሜ ነው ብዙ ሰው የሚያውቀው ያ ነብይ በሚለው ነው አህላቀል ከሚል የሚለው እንዴ አህላቀል ኦኬ እሺ
የኢስማኤል ዱዓ የኢሳ ብስራት ሙሐመድ አሚኑ ነቢዩላህ ረሕመት የእስማኤል የአብደላህ የሁለት እርድ ልጅ የፋጡማ አባት ነቢ የሚትያሚና ልጅ የፋጡማን አባት ረሱል የሚትያሚና ልጅ እንትኑ ሲራ ነው። ሙሉ ነሽዳውን ከሰማው በዚህ አጋጣሚ ግጥሙን የጻፈው የወሎ ዩኒቨርሲቲ መምህር ነው። ዘላለም ሸቱ ይባላል። ወንድማችን ነው። የህግ ክፍል ውስጥ የህግ ዲፓርትመንት ውስጥ ነው የሚያስተምረው። ያው እንትን ውስጥ የጻፈው ነው ማለት ራሱ ጋር ሆኖ የረሱልን ሰለላሁ ዐለይሂ ወሰለም የሱን ሙሐባ እንደው በምን ልግለጸው ብሎ ራሱ ጋር ሲነጋገር የጻፈው ግጥም ነው። በኋላ ላይ ነሽዳዎችን ሰራ ኪታቦቹን አገኘው የሱና ቤተሰብ ነው። ወደ ነሽዳ እንድለውጠው ፍቃድ ጠየቅኩኝ። የምር ከልብ የተጻፈም ነገር ስለሆነ ነው። ስራው በጣም የሚያምር ስራ ነው። እኔ እንኳን ችዬው አንዳንድ ጊዜ ስቴጅ ላይ አልጨርሰው ወላሂ። ማለት እንደው ትፈራለህ አንዳንድ ጊዜ የሱን ማንነት ሙሉ አድርገህ ለመጥራት ስለማትችለው፣ ያንን ብለህ ደግሞ ያንን ነሽዳ ደግሞ ካንተ ስብህናና ካንተ ያንን ወርዜ ግቢ ጋር ስመዝነው የት ነው በጣም እና የሚያስፈራውም እሱ ነው የሚያስፈራው። ማለት በቃ ብለነዋል እንደው የዛን እንኳን ሩብ መኖር ሲያቀተ ያንን ማንነት ውስጥ ስታጣው ትፈራለህ። የመጀመሪያ ስራዬ ነው፣ አልበም ውስጥ ነው ያስገባሁት። 5 ነሽዳዎች ነበሩት። ከዛ ያን ሰርቼ የመጀመሪያም ስራ ስለሆነ ብዙ ሚዲያ ላይ ቶሎ አልወጣም። ያኔ ለሚዲያዎች ሰጥቼ ወደ ደሴ ነው የሄድኩት። ለሁለት ዓመት የለውም፣ ሁለት ዓመት ነሽዳም አልሰራሁም። ኦልሬዲ በዱንያ ጉዳይ በዱንያ ህዋል ብቻዬን በቤተሰብ ጉዳይ ምን ቢዚ ነበርኩኝ እና መጨረሻ ላይ አብዱረሂም አህመድ አሁንም ሀሩን ቲዩ ይሰማዋል እና ይሄ አኽላቀል ከሚልን ክሊፕ እንስራለት አለ እና በቃ አዲስ አበባ ስመጣ አሳውቀናል እና ወደ ክሊፕ ተለወጠ። ሰይድ መህዲ ነው ዳይሬክት ያደረገው። አሪፍ ፊድባክ ነበር ከተሰራ በኋላ። ሰው ላይ ያለው ነገር አሪፍ ነው። ከዛ በኋላ አልበም አልሰራውም። ከዛ በኋላ በነጠላ ነሽዳዎች ግን በጣም ያው ነጠላ እስኪ እንደማን እንደማን አሉ ብዙ ናቸው። ሳሪያ የሚል አለ። ሳሪያ ኦኬ። ያ ሳሪያ ጀበል ነው። ኦኬ። ያ ሳሪያ ኡሊሉ ኢለል ጀበል እኮ። አዎ የኡመር ኸጣብ ቆለ። እሷን አስመልክቶ የተሰራ አለ። ቢሩል ዋሊድ አለ። አንዳንድ ዑለማዎች ከሽፍ ይቻላል ብለው የሚያስቡት ይሄን በመያዝ ነው። አዎ። ሌላው ደግሞ የቢሩል ዋሊድ የወላጅ ሀቅ ጋር ተመልክቶ አለ። ኦኬ። አማናን የኢስላሚክ አማናን አስመልክቶ ደግሞ ረሱል ማህበራዊ ነገሮቻችን በደንብ አርግዳሳቸው። ሞር እኔም እንትን ነው የተማርኩት 6 ኪሎ ሶሲዮሎጂ ነው። ኦኬ። እና ሞር ማህበረሰባዊ ትኩረት ያላቸው ስራዎች ሲሆኑ ይቀሉኛል ለመስራት። ከዛ በኋላ አማን አለ። ከዛ የረመዷን ስራዎችም ነበሩ። ከዛ በጀማዓ የተሰሩ ስራዎች ናቸው። የምርኩዝ መድረክ ላይ የተለያዩ የነሽዳ የመድረክ ስራዎች ብዙ አሉ። ስጦታይ የከውኑ ሞገስ ነጋድራስ አለው። ሌሎችም አሉ እንደዚህ እንዳንቱ መዛሚር ሪከርድስ ጋር ደግሞ አብዱሰላም እና ሁስኒ ጋር እንዳንቱ ነሽዳ አሁን በቅርብ የወጣ ነው። እሱም ጥሩ ፊድባክ አለው። የታሉ ነቢ የሚልም የታሉ ነቢ እኔና አብዱሰላም የሰራ ነው ነው። አሁን ደግሞ ደረሳ ነኝ እኔ ወጥቷል። በነገራችን ላይ ደረሳ ነኝ እኔ ብራንድ ሆኗል። ደረሳ ነኝ እኔ ቁጥር 2 አለ፣ በቅርብ የሚመጣ አለ። ኦልሬዲ ፍሬሙ አልቋል። ያሁኑን የመጀመሪያው ላይ ካየው መሸቃው ነው ይሄ ችግሩን ብሶቱን። ሁለተኛው ላይ ግን ተስፋ ነው የምንሰጣችሁ። ኢንሻአላህ በዱዓ እንድታግዙን በዚህ አጋጣሚ እንገልጻለን። ምክንያቱም ደረሳ በጣም በአላህ ላይ ተማምኖ ተስፋ አድርጎ ነው ከቤቱ ደረሳና ገበሬ እንደሚል ያለው አንድ በአሊ ገበሬም ያርሳል ይዘራል ያረብ እንደዛ ነው። እና ፖዚቲቭ የሆነውን የደረሳ ህይወትን እንድትናፍቁ የሚያደርግ ነገር ለማምጣት ነው። እንግዲህ ቁጥር 2 ላይ ትንሽ ጊዜ ሊወስድ ይችላል እና ደረሳ ነኝ እኔ እንደ ብራንድ የሚቀጥል ነው። በቁጥር 1 ቁጥር 2 ቁጥር 3 እያልን ኢንሻአላህ። አላህ ሁላችንም ደረሳ ያርገን፣ የአላህ ደረሳ ያርገን። ምክንያቱም ደረስነት
እኔ አንድ ሼክ ሲነግሩኝ እኛ ድረሳ ያያለን አሉኝ። እናንተ እዚ እኛ ዛባቲ ሸህድሪስ ላይ ቁርአን እየቀራን ቁጭ ብለን አዲ ቁርአ ቁጭ ብለን ምን ሼክም ማለትቸው ሳቸው ነው። ከዛ በኋላ ድረሳዎቻቸው ላይ ይሄ ሙክተሰራት የሚባሉ ኪታቦችን ቀርቻለሁኝ። ከዛ በኋላ ቡኻሪ ሙስሊም ድረሳዎቹ ጋር ቁጭ ብለን እናዳምጥ ነበርና እስከ ሁሉም ይቀራል። ጧት ከ5 ሰዓት በኋላ ቡኻሪ ሙስሊም አቡ ዳውድ ነሳኢ እና ኢብኑ ማጃህ ቁጭ ብለው ያቀራሉ ሸህድሪስና ዛና ዳምጥ ነበር ቁጭ ብለና ጥያቄ እንደይቃለን ያስጠይቅ ድረሳዎቹ አቡ አህመድ አጠምሱና አቦላላ ብላችሁ እኛ እኮ እዚህ በቀሪ አንጀራ ነው። እናንተ ከቤት መተኛን ጊዜ ትሻማለህ እንዴ? ተፈለክ ማድህን ላይ ይሏል እንጂ እኔ ጋዝ ቁጭ ብለህ ጥያቄ አጠይቅብኝ ማለት ይላል። ጊዜያቸውን ይፈልጉና አላህ መቼም እነዛን ድረሳዎች በእነሱ ራህመት ነው እኛም ያለ ነውና። እንትን አንዳንድ ጊዜ ደግሞ ሰው ይሄን ጉዳይ ስላላነሳንለት ነው እስካሁን እንጂ የእነሱን ችግር ሁሉም ያውቃል። ዩቲዩብ ላይ ተለቁ ኮመንቶቹ ስታያቸው በጣም በቃ የሚያሳዝን ኮመንት ታያለ። አሁን ቁጥር 2 ቁጥር 3 እያለ ይቀጥላል። ደረሳነኝ ነው ይቀጥላል። ቁጥር 2 ቁጥር 3 የሚገለጽበት አንግል ይለያያል። እንዳልኩ የመጀመሪያው የደረሶችን ችግር እስከ ህይወት መስዋዕትነት እየከፈሉ ነው ዲኑን ለመጠበቅ ዒልምን ትራንስፈር ለማድረግ ይህንን የሚገልጽ ነው ደረሳነኝ ቁጥር 1። ቁጥር 2 ደግሞ ተስፋውን የሚያሳይ እንዳልኩ ቅድም ደረሳ የዒልም ሰይፍ ነው ይዞ ሲጓዝ የነበረው والله እዛ ገንደጎ ላይ የሚባል ሀሪማ እንደሄድን ኃይለኛው ሻብ አካባቢው ላይ ኃይለኛ በቅ እና ቃሪአ ሲሉ ሶስቱ ነው ነው አንዱ የቃሪአውን እንትን ይዛል ሁለቱ ዱላ ይዘው ውሻ ነው የሚጠብቁ። ይሄን ይሄል ያስደፋቸው ታዳ ይሄን ይሄል ጫካ ነው ተራራ ነው አጣ እንጀራ ሲሰጣቸው ይለያል ይባላል። እንጀራው ይለይና ዘንጋዳውና የጤፉ ይለይና የጤፉ ከዘንጋዳው በላይ ሆኖ ዘንጋዳውን ቁርስ አድርጎ የጤፉ እንጀራ ወጦ ነው የጤፉ እንጀራን በዘንጋዳ እንጀራ አጣብቀው ነው የሚበሉት። እና እኔ አንዳንድ ነገሮች መካከር ያለው በዛ ሀያት ውስጥና እንደጋም ደግሞ አሁንም በዚህ አሁን እዚህ በተለያየ በዚህ በሚዲያው ሙያ ላይ ተንተርሶ ሻደ ሙሳኒ ህይወት ታሪክ ለማጥናት መካከር ያለውኝ ወደዛ እንጂና ሲነግሩ መርፌ ቁልፍ ማለት ለደረሳ እሱን ስጦታ ስሰጠው ነው በጣም የሚደሰተው። አዎ እና ሻደ ሙሳም 1972 አካባቢ ለሰባ ደረሳ አካባቢ መርፌ ቁልፍ አድለዋል ይባላል ሻደ ሙሳ። እና መርፌ ቁልፍ ማለት ሙጀሊ ማውጫው ነው ቀበቶው ነው ቁልፉ ነው መርፌው ነው ማጣበቂያው ነው ብዙ ነገሩ ነው። እና የህክምና መሳሪያው ነው ሾሴ ወገ ያወጣበታል ቀበቶ ያደርገዋል የጠበበውን የሰፋውን ያጠብበታል ቁልፍ ይቆልፋል ኪታቡን ይቆልፍበታል እና በጣም ብዙ ነገር ነው። እና መርፌ ቁልፍ ዛሬ እኛ እነዚህ መርፌ ቁልፍ እንደተና ነገር አድርገን የምናይ ሰዎች እነሱ ጋር ብዙ ነገር ነው። እስኪ በተቻለ አቅም ሰው ነው ኢንሻአላህ እስኪ ነው ሚዲያውም እዚሁ ይሄ አሁን ካስማ በጣም ትልቅ ስራ እየሰሩ ነውና አደም አላህ ጅዛቸውን ከፍ ያድርግላቸው። በመጨረሻ እንደው ተወልደ ያደከው ደሴ እንደመሆኑ መጠን ከደሴ ጀምረ እንኳን ድረሳችሁ ማለት የምትፈልጋቸው ሰዎች ካሉ ድሉ ልስጠና ማስተላለፍ የምትፈልገው ነገር ካለ ደግሞ እግረ መንገድ መልክትን አስተላልፍና መልካም ኢድ በዓል ከወዲሁ እንሰባበታለን። ማለት የምትፈልገው ነገር ካለ ግን ቀረ የምትለው ነገር ካለ ሳላነሳው የምትለው ነገር ካለ ቀረ የምትለው ነገር እንኳን ሳይሆን እንደው ለመጨመር ያክል እንዳልከው የደረሶቹ ላይ ነው አሁን በቅርብም ስለሆነ ያየሁት እዛ ያለውን ችግር አው የኪታብ ችግር በቃ አለ እና በተቻለ ከከተማ ትንሽ 20 ኪሎ ሜትር ቢወጡ ሐሪማ ያገኛሉ። በተለይ ወደ አካባቢ 10 ኪሎ ሜትር ቆጣ ታገኛለህ። ወደ ሰልጤም ጉራጌም አካባቢ እንደዚህ ነው ወደ ሐረር ብትሄድ። ስለዚህ እንደው ሂደው ይዘይሯቸው ሂደው ኪታብ የሚፈልጉትን ጽፈው ኪታቦችን ገዝተው መስጠት ይሄ ባህላችን ቢሆንና ቢያዝ ምክንያቱም ዲኑ እየተጠበቀ ያለው ከአላህ ቀጥሎ በእንደዚህ በመሻይኾችና ደረሶች ስለሆነ ይሄ ነገር ቢቀጥል ደስ ይለኛል። በየቤታችሁ ናችሁ ይሄንን ፕሮግራም የምትከታተሉ የጄሊ ቲቪ ተከታታዮቻችን እንግዲህ ሙንሽድ አስማማው አህመድን እዚህ ጋብዘን ያናገር ነው ባለበት ሁኔታ ውስጥ የመጨረሻ ወይም ደግሞ አሁን የመጨረሻ መጀመሪያ የሚለውን የደረሳን ክሊፕ ከሰራ በኋላ ያያቸውን ነገሮች እየነገረን ደረሶቹ በተለያየ አካባቢ በተለያየ ሐሪማ ውስጥ የሚኖሩ ደረሶች የተለያዩ መሸቃዎች ችግር አለባቸው። ከነሱ ውስጥ ችግሩ ደግሞ ዋነኛው ችግር
የኪታብ ችግር ነው ብሎናልና ይሄን ፕሮግራም የምታዩት ሰዎች የምታዩት ግለሰቦች ዛማ አካባቢ ያላችሁ በየሃሪማ አካባቢ የምትገኙ ማህበረሰቦች ከከተማ ወጣ ብላችሁና እዚህ ደግሞ አዲስ አበባ የምትኖሩም ሰዎች ደግሞ በእናስማማው አህመድ አማካይነት የሃሪማው ላይ ያለውን የኪታብ ችግር ለመቅረፍ የበኩላችሁን አስተዋጽኦ አድርጉ ብለን መልእክት ማስተላለፍ እንወዳለን በዚህ አጋጣሚ። አዎ እሱ ነው። ሌላው ያው እንግዲህ አገራችን ያለችበት ሁኔታ አሁን ታዩታላችሁ። አላህ እንግዲህ የተሻለ ሰላምን የሰላም ንፋስን ያንፈስልን የተሻለ የሰላምን ጣዕም ሽታን ያውደን የምንለው ምክንያቱም ብዙ የሆነ መጣና ችግሩ ካላህ ካልሆነ ነስሩ ትንሽ ራቅ ያለ ይመስለኛልና አላህ ሰላማችንን አብዝቶ ይስጠን። ሁላችንም በእያለንበት እንደው እስኪ እንተላለፍ። አንዳንድ ጊዜ ልትበደል ትችላለህና ጊዜው የማለፍ ቢሆን አሪፍ ነው። ይቺን ጊዜ እንለፋት እንሻገራት። ነገ የተሻለ ቀን ነው። ነገ ሁላችንም የተሻለ ቀን እናፋቂዎች ነን። ሁላችንም በየሰው መስርተናል። ይቺ ሀገር ሰፊ ናት። ወተን ስላላየ ነው ነው። ስለዚህ ትበቃናለች። ስለዚህ የሙስሊም ሀገሩም ደግሞ ዱንያ ብቻ አይደለችም። እሱንም ማሰቡ በጎ ነው። ጎን ለጎን ደግሞ የሙስሊሙን መብት ለማስከበር የሚካሄዱ ትግሎችንም ሰላማዊ በሆነ መልኩ ጥግ ድረስ ማድረስ ግድ ይለናል። እንደ አንድ ሙስሊም ይሄ ጊዜ እኛ ላይ ወድቋል። ስለዚህ ይህን ጊዜ ማስተካከል ግዴታችን ነው። ይህን ሳናስተካክል ብናልፍ ደግሞ ለትውልድ ሸክም ጥለን የምንሄደው። ስለዚህ ይሄ ሰላማዊ በሆነ መልኩ መብትን የማስከበር ትግሉ ዳር እንዲደርስ ሁላችንም ተናበን መሄድ ያለብን ይመስለናል። ይሄ ነው መልእክቴ። በተረፈ ሁላችሁም በጄሉ ቴሌቪዥን የምትከታተሉ ውድ እንግዶቻችን እንኳን ለኢድ አልፈጥር በዓል አደረሳችሁ። ሁሉንም ማለት ፈልጋለሁ በዚሁ አጋጣሚ የጄሉ ቲቪ ክሩንም አህመድ ባቲካን ተጀምሮ የካሜራማኖቹን አጠቃላይ ክሩን ጀማልንም ላመሰግን ወዳለሁ። እንደዚህ ድልድይ ሆኖ ማህበረሰቡ ጋር መልእክት እንድናደርስም ስላደረገን ከዛ በመቀጠል ቤተሰቦቼ ናቸው። ሁሉ ጊዜ የነሱ ድጋፍ ባይኖር እኔ ይሄን ስራ ልሰራው አልችልም። እንዳልከው ብዙ ችግሮች አሉ። የነሽዳው ሀያት ፋይናንሻሊ እና ሞራሊ ድጋፍ እያደረጉልኝ እዚህ ደርሰዋል። ወንድሞቼን እህቶቼን አባቴም እናቴንም በዚሁ ላመሰግን ወዳለሁ። ባለቤቴም ትልቅ ሳፖርት ድጋፍ የምታደርግልኝ ነች። በዚህ አጋጣሚ ላመሰግናት ወዳለሁ። ከዛ ውጭ ለመላው የሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል አደረሳችሁ። መልካም ኢድን እመኛለሁ። በያላችሁበት ሰላማችሁን አላህ ብዝት ያርግላችሁ። አመሰግናለሁ። በጣም አመሰግናለሁ አስማማው። እንግዲህ በመጨረሻም ደግሞ እንደው ባልደረባችን ነው ወዳጃችን ነው ወንድማችን ነው አብዱራሂም አህመድን በዚህ ያይ በኢድ ስሙን ማንሳት ግድ ነው። በጣም ታጋይ ወንድማችን ነው እና እንኳን አብዱሬ እንኳን አደረሰ ማለት ነው። አዎ የአብዱሬ ውለታ ቀላል አይደለም። ወላሂ የሆነ ስውር እጅ ነው ዲኑን እየከደመ ያለ። አሁን ሰው አንዳንድ ጊዜ የሚያቀው ሶሻል ሚዲያ ዩቲዩብ ምናምን ላይ ወይ የሆነ ነገር ሲጮህ ይመስላቸዋል። አብዱራሂም በጣም ሰፊ ነው፣ ብዙ ቦታ ነው ያለው። እኔ ነሽዳ ስጀምር ጀምሮ አለ። እንደው ከእኔ አንድ ነገር ፈልጎ አይደለም፣ ግን በእኔ በኩል የሚካደም ዲን የሆነ አስተዋጽኦ ማድረግ አለብኝ ብሎ ስለሚያስብ ነው። ዱንያ ላይ ከፍዬ አልጨረሰውም የእሱን ውለታ። አላህ ኸይር ጀዛውን ይክፈለው ባለበት ማለት ፈልጋለሁ። በዚህ አጋጣሚ እሱንም ባለቤቱንም ሀሩንንም አሁንም የመጣውንም ልጅንም ሁሉንም እንኳን ለኢድ አልፈጥር በዓል አደረሳችሁ። ኢንሻአላህ ብዙ እንሻገር እንጓዛለን አብረን ብለን እናስባለን። በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ የጄሊ ቲቪ ተከታታዮቻችን፣ ይህ ልዩ የበዓል ፕሮግራማችን ነው። ከሙንሺድ አስማማው አህመድ ጋር የነበረን ቆይታ በዚህ ያበቃል።